Nationalism. Nationalism has been the most powerful political force since the 1850s in the Western world. በተለይ በምዕራቡ ዓለም ከ1850 ጀምሮ ከፍተኛ ወይንም ኃይለኛ የሆነ የፖለቲካ እንቅስቃሴ ነው ናሽናሊዝም እና የነጻነት ትግል ነው ለነጻነት የሚደረግ ትግል Nationalism's deepest roots lie in a shared sense of regional and cultural identity. አሁን ናሽናሊዝም ወይንም ለነጻነት የሚታገሉት መሰረታቸው ምን አይነት ሰዎች ናቸው? ሼር የሚደራረጉ ወይንም የሚገናኙ ሰዎች በምን በድንበር በሪጅን ሊሆን ይችላል በባህል የሚገናኙ የሚመሳሰሉ ሊሆን ይችላል especially those roots are expressed in custom language and religion እንደዚህ በልማድ በባህል በቋንቋ በሃይማኖት የተቀራረቡ ወይንም አንድ የሆኑ ሰዎች የሚያደርጉት እንቅስቃሴ ነው it influenced all classes but more so the urban than the rural peasants ያው ሁሉንም ክላሶች ሁሉንም በሁሉም የኑሮ ደረጃ ያሉ ሰዎችን የሚነካ ነው ግን በተለይ በከተማ ላይ ያሉ ገበሬዎችን ከገጠሩ ይልቅ Moreover, nationalism created the atmosphere which made World War I possible in the nationalism aggravated the greater international crisis of 1905 to 1940 and made the peoples of Europe support the war when it broke out in July-August 1914. የመጀመሪያው የዓለም ጦርነት እንዲነሳ ራሱ ምቹ ሁኔታን የፈጠረ ነው ይሄ ናሽናሊዝም በተለያዩ ቦታዎች የሚነሳው የነጻነት ትግል እና ከ1905 እስከ 1914 ባለው ዓለም አቀፍ ቀውስ እንዲነሳ ያደረገ ነው ይሄ ናሽናሊዝም እንቅስቃሴ እና በ1914 ደግሞ የአውሮፓ ሰዎች ጦርነቱን እንዲደግፉ ጦርነቱ በ1914 ሲጀምር የአውሮፓ ሰዎች እንዲደግፉ ያደረገ ነበር ናሽናሊዝም of course did not begin in the middle of the 19th century በ19ኛው ክፍለ ዘመን መሃል የጀመረ ነገር አይደለም ናሽናሊዝም but it grew and intensified from then until World War I ከዛ ጊዜ ጀምሮ ግን ከማከለኛው 19ኛው ክፍለ ዘመን ያ ማለት 1850ዎቹ በላይ ማለት ነው 19ኛው ክፍለ ዘመን ማከለኛ ማለት ከዛ ጀምሮ እስከ መጀመሪያው ዓለም ጦርነት እየተጋጋለ እየተፋፋመ የሄደ ነገር ነው The following factors promoted the growth of nationalism in the 19th century በ19ኛው ክፍለ ዘመን የናሽናሊዝም እንቅስቃሴ 19ኛ ማለት ከ1800 እስከ 1899 ያለው ዓመተ ምህረት 19ኛው ክፍለ ዘመን ይባላል እና የናሽናሊዝም እንቅስቃሴ እንዲያድግ ከሚያደርጉ ወይንም ካደረጉ ምክንያቶች መካከል compulsory primary education was used by the government for state building and inculcating patriotism ምን ይደረጋል መንግስት ራሱ በግዴታ ፕራይመሪ ኤዱኬሽንን ግዴታ የሆነ የፕራይመሪ ትምህርት ወይንም የአንደኛ ደረጃ ትምህርት እንዲሰጥ ያደርጋልና በትምህርቱም እንደ ስቴት ቢልዲንግ ማለት ነው እንደ ሀገር ግንባታ እንዲሁም ፓትሪዮቲዝምን የሀገርን ፍቅር በሚያሰርጽ መንገድ ለተማሪዎቹ ትምህርት እንዲሰጥ ይደረጋል governments also compulsory military service to inculcate patriotism and loyalty to the state and rulers እንዲሁም ግዴታ የሆነ ውትድርና አለ ወይንም ሚሊተሪ አለ አንድ ሰው የግዴታ የውትድርና አገልግሎት መስጠት አለበት በዛም የሀገር ፍቅርን ለሰዎቹ የሀገር ፍቅር እንዲኖራቸው ለሀገራቸው ለግዛታቸው ሎያል እንዲሆኑ ታማኝ እንዲሆኑ ለመሪዎቻቸው ታማኝ እንዲሆኑ ያስተምሯቸዋል ማለት ነው The cheap newspaper for the masses often had chauvinistic tones ያው የሚመረተውም ወይንም የሚለቀቁም ጋዜጣዎች ያው ርካሽ ነው ጋዜጣ ሁሉም ሰው ጋር ይደርሳል ያም የቻውቪኒስቲክ የሆነ ቶን
የሚያነሳሳ የሚያነቃቃ አይነት ቶን ያለው የኔ የሚል አይነት ቶን ያለው ነውና but nationalism and hostile feelings toward neighboring states were also features of the quality newspapers for upper and middle classes እና የነጻነት ትግል እንዲሁም ድንበር ላይ ወይንም ጎረቤት ላይ ላሉ ሀገራት ሆስታይል የሆነ የጥላቻ ስሜትን መፍጠር የጋዜጣው አንዱ ባህሪ ነበር። Much of the literature of the years before World War I was also strongly nationalist and warned against the dangers of neighboring countries. እንዲሁም የሚጻፉ ጽሁፎች ሊትሬቸርሶች ራሱ ከመጀመሪያው ዓለም ጦርነት በፊት ያለው የሚጻፉ በየሀገራቱ የሚጻፉ ጽሁፎች በዙሪያ ያሉ ጎረቤት ሀገራት ምን ያህል ክፉ እንደሆኑ የሚያሳይ እነሱም መጠንቀቅ እንዳለባቸው እነሱ ሊያደርሱ ከሚችሉት አደጋ መጠንቀቅ እንዳለባቸው የሚያስጠነቅቅ አይነት ጽሁፍ ነው የሚጻፈው። Patriotic societies were created to inculcate patriotism. ያው patriotic societies ማህበረሰቦች የሀገር ፍቅር እንዲኖራቸው እሱ ሰርጾ እንዲያድግ ውስጣቸው to educate for stronger armament ለውትድርና ለትጥቅ እንዲዘጋጁ የሚያነሳሳ and sometimes also to educate to bigger colonial empires. እንደውም አንዳንዴ ሌሎች ሀገራትም ሄዶ ቀኝ እስከ መግዛት ድረስ የሚያነሳሳ ነው እና nationalism was stimulated by the wars of unification in Italy and Germany and of national liberation in the Balkans. አሁን የነጻነት ትግል የበለጠ እንዲነሳሳ እንዲነቃቃ የሆነው የጣሊያን አንድ መሆን የጀርመን አንድ መሆን እንዲሁም የባልካን ሀገራት ነጻ መሆን ይሄ ናሽናሊዝምን ከፍ ያደረገው መጣ። British nationalism was stimulated by the small colonial wars which Britain fought so often through the Second Boer War. Second Boer War የሚባለው በደቡብ አፍሪካ የተደረገ ጦርነት ነው። ሳውዝ አፍሪካ ላይ ብሪቲሽ ቀኝ በያዘችበት ሀገር የተደረገ ነው። ቦየር በሚባሉ ህዝቦችና በብሪቲሽ ማልና ይሄ ጦርነት was an unpleasant shock which cooled down British aggressiveness for a time until it was revived by fear of Germany. ይሄ ጦርነት ትንሽ ብሪቲሽን ያበረደላት ነበር። ምክንያቱም ብሪቲሽ እየሄደች ኮሎኒያል ዋሮችን ታረጋለች፣ ቀኝ ትይዛለች ሀገራትንና ይሄ ሁለተኛው የቦየር ዋር የሚባለው ለብሪቲሽ ትንሽ አምፕሊዛንት የሆነ ያልተመቸ አይነት ከፍተኛ የሆነ ጉዳት የደረሰባት አይነት ነውና ለተወሰነ ጊዜ ከአግሬሲቭነቷ ወይንም ከጠባጫሪነቷ ያበረዳት ነበር። ግን በኋላ ደግሞ ጀርመንን በመፍራት ሪቫይቭ አደረገ ማለት ነው። ቀኝ መግዛት ኮሎኒ የማድረግ in the USA victory in the Spanish American War of 1898 stimulated American nationalism. በአሜሪካም በስፓኒሽ አሜሪካ ዋር ስፔን ከአሜሪካ ጋር ባደረገችው ጦርነት የዩኤስኤ ቪክቶሪ ወይንም አሜሪካ ማሸነፏ የአሜሪካን ነጻነት ወይንም የአሜሪካን የሀገር ናሽናሊዝምን ስቲሙሌት ያደረገ ነው ያነቃቃ ነው። Pseudoscience also stimulated nationalism and inculcated aggressive hostile feelings towards neighboring states and the idea that war was inevitable. አሁን pseudoscience የሚባለው ወይንም የውሸት ሳይንስ ይሄ ደግሞ ጦርነትን የማይቀር አይነት ያደረገ ነው። ይሄ ናሽናሊዝም የሀገርን የኛ ሀገር የኔ ሀገር የሚለውን ፊሊንግ ያሳደገ ነው። ያ ደግሞ ለሌሎች መጥፎ በሆነ በጥላቻ ለሌሎች ሀገራት በጥላቻ ስሜት እንዲነቃቁ የሚያደርግ ነውና this pseudoscience is what become known as social darwinism. ይሄ pseudoscience social darwinism ይባላል ወይንም ማህበራዊ ዳርዊኒዝም። የዳርዊን ቲዮሪ አለ። ኖርማል ዳርዊን ቲዮሪ the fittest will survive የሚል ቲዮሪ አለው ዳርዊን። ያሸነፈው ሰርቫይቭ ያደርጋል። ያንን ሐሳቡን ወደዚህ ወደ ሶሻል አመጡት ማለት ነው፣ ወደ ማህበራዊ። ስለዚህ እዚህ ጋር
ያሸነፈ አቅም ያለው ፊተስቱ ሰርቫይቭ ያደርጋል፣ አቅም የሌለው ይጠፋል ወይንም ይመናመናል የሚል አይነት እና it was social darwinism that spread the idea that history is a struggle between states and nations for power, supremacy and even survival እና ይሄ አስተሳሰብ ሲገባ ምንድነው ያው ታሪክ ማለት ያው በታሪክም ግዛቶች ይዋጋሉ ለኃይል ለጉልበት ወይንም ለመሪነት ይዋጋሉ ለሱፕሪማሲ ለክብር ወይንም ልቆ ለመታየት ይዋጋሉ አንዳንዴ ለሰርቫይቫል ይዋጋሉ እና the strongest state and nation which were the best would be the victors ጠንካራ የሆነው ቤስት የሆነው ምን ይሆናል አሸናፊ ይሆናል while weak states and nations would be subjugated and even destroyed ነገር ግን ደካማ የሆኑት ተመናምነው ይቀራሉ የበታች ይሆናሉ እንደውም ሊጠፉም ይችላሉ የሚል አስተሳሰብ ስለዚህ ጠንካራው ነው የሚያሸንፈው the fittest will survive በዚህ አስተሳሰብ ሁሉም ወደዛ አይነት በቃ የሚታየው ምንድነው ኃያል የሚሆነው በጦርነት ነው ወደሚል አስተሳሰብ ውስጥ እየገባ ስለነበር in the period between the 1880s and 1940 nationalism transformed its character in several ways ናሽናሊዝም መልኩን እየቀየረ የመጣበት ነው በእነዚህ ዓመተ ምህረቶች መሃል first more and more national movements appeared in Europe and in the Ottoman Empire outside Europe እና በጣም በዛ ያለ በአውሮፓም ከአውሮፓ ውጪ በነ ኦቶማን ኢምፓየርም እንደዚህ ሀገራዊ የሆኑ እንቅስቃሴዎች ናሽናል የሆኑ ሙቭመንቶች appear ያደርጉ ነበር many of these movements were toward numerically quite small numbers of people living in quite small territories እና እነዚህ ሀገራት መተው ምንድነው የሚያደርጉት ጥቂት ወይንም ጥቂት ህዝብ ያለባቸውን ሀገራት እየመጡ እንደማያዝ እንደ ቀኝ መግዛት ነው ናሽናሊዝም አድርገው የሚያስቡት therefore nationalism which earlier in the 19th century had appeared to work towards greater unity as in the case of Italy and Germany በ19ኛው ክፍለ ዘመን ጅማሬ አካባቢ ስናይ ናሽናሊዝም በነ ኢታሊ ኬዝ በነ ጀርመን ኬዝ ስናይ አንድ መሆን ነው ወይንም ዩኒቲን የፈጠረ ነው አንድነትን የፈጠረ ነው now tends to fragmentation second language and ethnicity become the major criteria ሁለተኛው ለናሽናሊዝም ምንድነው ቋንቋ እንዲሁም ዘር አንድ የሚሆኑት የሚቧደኑት በቋንቋ ተመሳሳይ የሆኑ ወይንም በዘር ተመሳሳይ የሆኑ የሚቀራረቡ ናቸውና especially language for nationalism በተለይ ቋንቋ ለናሽናሊዝም በጣም ክራይቴሪያ ነው all over Europe submerged minority nationalists were struggle to assert the right of their language to equality with previously dominated languages በአውሮፓ ሰብመርጅድ የሆኑ ማይኖሪቲዎች ወይንም የተጨቆኑ ማይኖሪቲዎች አናሳ ግሩፖች ያላቸውን ቋንቋ እኩል ለማድረግ ይታገሉ ነበርና ቋንቋቸውን የመጠቀም መብት ቋንቋቸውን የማሳደግ መብት እንዳላቸው ቋንቋቸው ከሌላው ጋር እኩል እንደሆነ ለማሳየት ስትራግል ያደርጉ ነበርና so there were bitter disputes over language questions እና በቋንቋ ጥያቄዎች መራር የሆኑ ክርክሮች ይደረጉ ነበር third a national question became part of the domestic politics of many states እንደዚህ ሀገራዊ ጥያቄዎች የድንበር ጥያቄዎች የፖለቲካውን የተቆጣጠረ ሆኖ ነበር እንደዚህ አይነት ጥያቄዎች ለምሳሌ particularly multinationals like Austria-Hungary እንደ Austria-Hungary ያሉ እንደ ጻሪስት ራሽያ እንዲሁም others like Britain with its serious Irish question Britain የአይሪሽ ኩዌሽን ወይንም የአይሪሽ ጥያቄ የሚባላል ከአየርላንድ ጋር ያለ የድንበር ጥያቄ እና እነዚህ የፖለቲካዊ ጉዳዮች ነበሩ in terms of class the new minority nationality movements attracted the petty bourgeois because the success of the national movement and its language would mean not just more prestige for the nationality and its language but more employment in the
ፐብሊክ ሴክተር ፎር ዘ ላንጉዌጅ ስፒከርስ። አሁን እንደዚህ አይነት የማይኖሪቲ የሆኑ ወይንም አናሳ የሆኑ ግሩፖች መሰብሰብ፣ ናሽናሊቲ ሙቭመንት የነጻነት ትግል ማድረግ ፔቲ ለሆኑ ቡርጆይሶች ወይንም ለባላባቶች ለከበርቴዎች አሪፍ መንገድ የከፈተ ነበር። ለምን ያው ያ ናሽናሊዝም ሙቭመንቱ የሚያመጣው ክብር ብቻ አይደለም፣ ለዛ ናሽናሊቲ ወይንም ለዛ ግሩፕ የሚያመጣው ክብር ብቻ ሳይሆን መቀጠርንም ስለሚጨምር ለዛ ቋንቋ ተናጋሪዎች መብታቸው ሲከበርላቸው ኢምፕሎይመንትን መቀጠርን በተለያዩ ሴክተሮች ላይ ስለሚጨምር እነዚህ ቡርጆይዝ የሚባሉ ግሩፖች ወደ ናሽናሊስት ሙቭመንቶች አትራክትድ ይሆኑ ነበር፣ ይሳቡ ነበር። ናሽናሊዝም ፎር ዘ ገቨርንመንት ዋዝ ኤ two-edged weapon። ለገቨርንመንት ወይንም ለመንግስት ደግሞ ናሽናሊዝም በሁለት በኩል እንደተሳለ መሳሪያ ነው። ያ ማለት ናሽናሊዝም could be and was used to strengthen loyalty to the state and the ruler and divert the workers away from socialism። ናሽናሊዝም ምን ያደርጋል? አንደኛ ህዝቡ ለመሪው ወይንም ለሀገሩ ያለውን ሎያሊቲ ያሳድጋል። ያው አንድ ከሆነ ለመሪውም አንድ ሎያል ይሆናል፣ ታማኝ ይሆናል ማለት ነው። ሌላው ሰራተኞችን ከሶሻሊዝም ያርቃቸዋል፣ ከሶሻሊዝም አስተሳሰብ ያርቃቸዋል። ስለዚህ በሁለት መንገድ አሪፍ የሆነ ነገር ነው ለመንግስቱ ወይንም ለገቨርንመንቱ። however where national minorities existed, nationalism could arise from the national demands for these national minorities and cause discontent and disloyalty። አሁንም እዛ ጋር አናሳ የሆኑ ማይኖሪቲ የሆኑ ናሽናል ማይኖሪቲዎች ወይንም አናሳ የሆኑ ግሩፖች ካሉ እነሱ ደግሞ ሌላ ጥያቄ ሌላ ፍላጎት ስለሚያነሱ እነዚህ ናሽናል ማይኖሪቲዎች አናሳ ግሩፖች ድጋሚ ዲስሎያል ሊሆኑ ይችላሉ፣ ለገቨርንመንቱ ታማኝ አለመሆን ሊመጣ ይችላል። The USA was very successful in the 19th century in assimilating millions of immigrants who came to USA from Europe። USA አሜሪካ በ19ኛው ክፍለ ዘመን ከአውሮፓ በስደት የመጡ ብዙ ሰዎችን አሲሚሌት ማድረግ ትችላለች፣ መቀበል ተቀብላ የራሷ ሀገር ዜጋ ማድረግ ትችላለች። ለምን? This success was made possible because migrants left Europe because they were dissatisfied with conditions in their home country። ለምን? እነዚህ ከአውሮፓ የሚሰደዱት ሰዎች በሀገራቸው ያረኩ በሀገራቸው አገዛዝ ያረኩ ስለሆኑ ተሰደው ነው ወደዛ ሄዱትና by becoming US citizens they joined a country and a nation which offered them more economic opportunity and more social and political freedom። ግን የዩኤስ ሲቲዘን ሲሆኑ ወይንም ዜጋ ሲሆኑ ምንድነው የተሻለ የኢኮኖሚ እድሎች ተፈጠረላቸው፣ የተሻለ ማህበራዊ፣ የተሻለ ፖለቲካዊ ነጻነት አገኙ ማለት ነው። በዛ መንገድ ብዙ ሚሊዮን ሰዎችን አሲሚሌት አድርጋለች ወይንም ተቀብላ አስቀርታለች ዩኤስኤ።